ኢትዮጵያ ተገዳ በገባችበት የህልውና ዘመቻ ሀገር ሻጭ ባንዳዎች ከጀርባ የወጓትን ያህል በጭንቅ ቀን ጀግኖችን ማፍራት የምታውቀው ኢትዮጵያ በታሪክ መዝገብ ላይ ስማቸውን በደማቅ ቀለም የምታሰፍራቸው ጀግና ልጆችን ፈጥራለች። የሰሜን ወሎ ወርቄ ቀበሌ ሀገር በጀግንነት ሁሌም የሚዘክራት ክንደ ነበልባል ልጆቿን ቢሆን ጀግንነትን በስሙ እንዲጠሩበት ያደረገ አኩሪ ጀብዱ የፈጸሙ ሆነዋል። በጊዜው ወርቄ የምትገኝበት አካባቢ ወልዲያን ለመያዝ ሁነኛ ወታደራዊ ጠቀሜታ ያላት ገዢ ቦታ ሆና ተገኝታለች። ወደ ወልዲያ ለማለፍ ወርቄን ለመያዝ ቋምጦ የነበረው ወራሪ ኃይል በወርቄ ሚሊሻዎች አይቀጡ ቅጣት ተቀጥቶ እንደተመኘው በዛ ማለፍ ብቻ አይደለም፣ ላለፉት ወራት እስከ ሸዋ የመውረር ፍላጎቱን ቢያሳይም ወርቄን ግን የጥፋት እግሩ ለአፍታም ሊረግጥ ፈጽሞ አልቻለም። የወራሪውን ቡድን ሙከራ በመጣበት እያስቀሩ ህልሙን ቅዠት በማድረግ ረገድ በጦር ሜዳ ታሪክ ሲሰሩ ከነበሩ ወጣቶች መካከል የወርቄው ትንታግ ብዙ የነፍስ ወከፍና የቡድን መሳሪያዎችን የማረከው አብዶ ሱሩር ሁሴን አንዱ ነው። የኛ የወርቄ ልጅ ሲወጣ እኛ በእኛ አባባል ጀሌ ነው የምንለው፣ ባዶ እጁን ይወጣል። የተሰለፈው ወንድሙ ጋር ሲሰለፍ አንድ ወንድሙ ባዶውን የገባውን ያስይዛል። ስለዚህ ያው በፊት መሳሪያም ቢኖረንም እንዳሁን እሱ ከመጣ ከዚህ ጠቅመን ነው እንጂ ጎድቶና ይሄድ። ለምን ያው ብረት በተገባ መልኩ ከሱ ገፈን ነው እየታጠቅን ያለ ነው። ባዶ እጃችንን ህዴን ከሆነ አንድ ቀርቶ ሁለት ይዞ የሚመጣ አለ። እንግዲህ ያው ብዙውን ሰው ይጎዳል፣ እኛን ደግሞ እየጠቀመን ነው። የመጣን መሳሪያ ሰጥቶን ይሄዳል። በሚገባ አድርገን ቀጥቅጠን እንሰደዋል። ከብሬን እስከ ዲሽቃ ያው ተማርኳል። ጥይት ያው በብዛት ያመጣል ለሱ ያገለግለኛን ብሎ ለእኛ ሰጥቶ ይሄዳል። እንደ አብዱ ሱሩር ሁሴን ሁሉ በተኩስ ክር ይበጥሳሉ የሚባሉት የወርቄ ሚሊሻዎች ከስምንት ጊዜ በላይ ወደ አካባቢው ዘልቆ ግብሩ የሆነውን ጥፋት እንዲያከናውን ባለመፍቀድና በጀግንነት አካባቢያቸውን ባለማስደፈርም ታሪክ ሰርተዋል። ይህ ሁላ ድሮ በክላሽ ነበር ስንዋጋ የነበረው ስንጃመር አንስተን። አሁን ወጣቱ እንደምታየው በሙላ ሲናይፈር ይዟል፣ ብሬን ይዟል፣ ድሽቃ ድረስ እስከ መግፈፍ ነው። በበቀደም ወደ አራት መኪናዎች ወርሰናል። አንዱን ለመከላከያ በርክተን ሶስት መኪና በእጃችን ላይ ቀረ። እስከ መካዚኑ ቆቦ ድረስ ሄደ ወርሰናል። ስለዚህ ይሄ ወርቄ የሚባል ወጣት ያው ንብ ያለ ጭስ መንካት ማለት ነው። እኔ መጀመሪያ ጊዜ ሁለት ጊዜ ውጊያ ስናካሄድ በክላሽ ነበረ ውጊያውን ያካሄድኩት። አሁን ከዛ ወደዚህ ሶስተኛ ጊዜ በስናይፈር ነው ውጊያውን የተወጣሁት ማለት ነው። እና ይህን ነገር እዚህ ለማድረግ ማድረስ የቻል ነው በቂ መሪዎች አሉን። እነሱንም ሰላም አመሰግናለሁ። መሪዎቻችን በቂ ናቸው፣ ያስተባብራሉ፣ የችግርን ነገር ያቀርባሉ። በነገራችን ላይ የምንዋጋው በእንጁንታ ጥይት ነው። አሁን አልሐምዱሊላህ ያው ሀገራችን ልጆቻችን ሚስቶቻችን ሳይደፈሩ ከዚህ ደርሰናል። ተቀጣውም እንግዲህ በመደራጀት ነው ያው እንኖራለን የምንለው። የወርቄ ቀበሌ አስተዳዳሪ የጦሩ ገበሬ በካሪስ ጎቤ ሽበሽም የአካባቢውን ሕዝብ በወኔ በማደራጀትና በመቀስቀስ የወራሪውን ቡድን በመደምሰስ ረገድ በርካታ የጦር ሜዳ ጀብዶዎችን የፈጸሙ የወርቄ እንቁ ናቸው። እስክርቢቶ ቢቀመጥ በሁለት መቶ ሜትር በክላሽ አይስጥ። በይህ ውጊያ ስናፈሮቹን አፍርተናል። አሁን የያዝናቸው ስናፈሮች፣ አሁን የያዝናቸው ብሬኖች ዲስካ፣ አሁን እንግዲህ በባለሙያ እናስገጣጥም ነው። ለመከላከያ ይመለከታል እያልን ነው። ዲስካዎች አገጣጥመን ወደኛ በቡድን ወደኛ እንዲመጡ እናደርጋለን እያልን ነው። እንሻላ እና ክፉ ነገር ስላገኘው እስካሁን ወርቄ የምትባለውን አካባቢ ሳይረግጥ ወደ ደደቢት አምርቶ ይህም ሁሉ ውጤት ያመጣል ነው አንድነታችን ነው። ሁሉም ህዝብ በአንድ ሳንባ መተንፈስ አለበት፣ በአንድ ቃላት መግባባት አለበት፣ በአይነ ጥቅሻ መግባባት አለበት። ተራራ አፍኖሮት ታሪክና ጀግንነት የሚዘክር ቢሆን ይሄ ከጀርባ የምትመለከቱት የቂልጡ ዱቡስቃ ተራራ የወርቄን ህዝብ ጀግንነት በመሰከረ ነበር። ምክንያቱም ሐምሌ 26 2013 ዓ.ም ወርቄን ለመያዝ አሰፍስፎ የመጣው ጠላት በወርቄ ልጆች ነበልባል ክንድ ተደቁሶ አመድ ሆኖ የቀረው እዚህ ከጀርባ በምትመለከቱት ተራራ ነው። ለኢቲቪ ዘገባ ዮሐንስ ፍሳ ከወርቄ።